የፋና ቀለማት ቤተሰብ ጥያቄ ቤተሰቦቻችን ዛሬ ደሴ ከተማ ነው የምንገኘው። ደሴ ከተማ ደግሞ በፍቅር በመተሳሰብ አብሮ በመብላት በመጠጣት እንዲሁም ደግሞ በልዩ ልዩ ነገሮች ትታወሳለች። በተለይ ብዙዎች ደግሞ የፍቅር ከተማ ምናት ይሏታል። ደሴ ከተማ እውነት የመተሳሰብ የፍቅር ከተማ የሚያስብል አንድ ደግሞ ደግ ተግባር አይተናልና በቤተሰብ ጥያቄያችን ይህንን ቤተሰብ ልናስተዋውቃችሁ ወደድን። እንግዲህ አሁን ሀገራችን ያለችበት የህግ ማስከበር ዘመቻው ይታወቃል። ከዛም ባለፈ ደግሞ በርካቶች ከ300,000 በላይ ተፈናቃዮች እዚህ ቦታ ላይ ደሴ ከተማ ላይ ይገኛሉ። ነገር ግን እነዚህ ተፈናቃዮች በመጠለያ ጣቢያ ብቻ ሳይሆን በመኖሪያ ቤቶችም ጭምር ይገኛሉና ዛሬ በአንዱ ቤተሰብ ተገኝተናል። እነዚህን ቤተሰቦች እናስተዋውቃችኋለን። በነገራችን ላይ ዛሬ አራስም እንጠይቃለን፣ ስጦታ ይዘናል። ወደ ውስጥ ገብተን ማናት አራሷ፣ ይሄ ቤተሰብ ሴማን ቤተሰብ ነው የሚለውን እንጠይቃለን። አብረን እንገባለን፣ እንተዋወቃለን ማለት ነው። እነዚህን ደጋግሶች እንተዋወቃችኋለን፣ እንገባለን። እንዴት ናችሁ? ደህና ዋላችሁ? እንኳን ማርያም ማረችሽ። ደህና ነሽ? እግዚአብሔር ይመስገን። ፋና ቴሌቪዥን ቤተሰብ ጥያቄያችን በቤታችሁ ተገኝቷል። ይሄኛው ስጦታ ነው ያመጣ ነው። እንዴት ነሽ? ተመልካቾቻችን እንግዲህ ቀደም ሲል አራስ እንደምንጠይቅ እንዲሁም ደግሞ ከሌሎች ሰዎች ጋርም ቆይታ እንደምናደርግ ነግሬያችኋለሁ። ስለዚህ ጅማራችንን የምናደርገው እሷ ውጭ መውጣት ንፋስ መነካት ስለሌለባት አራስ ስለሆነች ከእርሷ ጋር ቆይታ እናደርጋለን። እንግዲህ ያለውን ሁኔታ ምን እንደሚመስል፣ ምን ተደረገ፣ እንዴት እዚህ ቦታ ላይ ተገኘች የሚለውን ነገርም ጭምር ከእናንተ ጋር እንዲሁም ደግሞ ከአራሷ ጋር ቆይታ እናደርጋለን። አመሰግናለሁ። ማን ይባላል ስምሽ? ሳር አድራጊ ይባላለሁ። ከየት አካባቢ ነው የመጣሽው? ከራያ ቆቦ። እዚህ ከመጣሽ ምን ያክል ጊዜ ሆነሽ? ያው ከቤት ከወጣሁ 2 ወር በሐምሌ 13 ነው የወጣሁት። እዚህ ቤት ደግሞ አንድ ወር ከ15 ቀን። ከወለድሽ ምን ያክል ጊዜ ሆነሽ? ከወለድኩ 4 ቀን። 4 ቀን። ልጅሽን ማን አልሽው? ሴት ነው ወንድ ነው? ወንድ ነው የወለድኩት። አጋጣሚ ዮሐንስ ይባላል ብዬ እንትን ስላልኩኝ ዮሐንስ ነው ያልኩት። ማለት ቦታ ስለተቀየረ ስም አልቀየርኩም። ስትወጪ የነበረውን ነገር አስታውሽኝ እስኪ። እንዴት ነበረ ከዛ የወጣችሁት? በምን ሁኔታ ነበር የወጣችሁት? አወጣጡ በጣም ከባድ ነው ማለት ይሄ ነው ልልሽ አልችልም። በጣም ከባድ ስለነበር ማለት ነው። ያው ልጆችም እኔ 2 ልጆች ይዣለሁ። ሁለተኛ ደግሞ ባለቤት የሚንሻ ነው። በቃ ቶሎ ራሳችሁን አውጡ ምናምን ሲባል አጋጣሚ ባጃጅ ለትንሽ እንትን ባጃጅ አገኘን። በባጃጅ መጣን ለወልዲያ እና ያው በ16 ቆቦ አይደለ በቁጥጥር እንትን እነሱ የተቆጣጠሩት በ16 ነው፣ አርብ ማለት ነው። ሐምሌ 16 ወልዲያ ገባን። ያው እንግዲህ ከወልዲያ ደግሞ ወልዲያ ገቡ ሲባል ደሴ ገባን። እንደዛ እያልን ነው። ቤት ከወጣን ግን 2 ወር ከ10 ቀን ምናምን አጉሚን ስላለች ማለት ነው ሆኖኛል። እና ቤተሰብ ምዛ ነው ባለቤት የምዛ ነው። እንዴት እንዳሉ አላውቅም። ባለቤትሽ ምንድን ነው የሚሰራው? አንቺስ ምን ነበር የምትሰሪው? እኔ ምንም አልሰራም፣ ቤት ነኝ። ባለቤቴ ያው ገበሬ ነው፣ የሚሰራ አይደለም፣ ነጋዴም ገበሬም ነው። ባለቤትሽ የት ነው ያለው? አሁን የት ነው የሚገኘው? ሰምተሻል ወሬ? ያ ሚኒሻ ስለነበሩ በዛ ሰዓት በቃ እየተከላከሉ ነበረ። አዎ እየተዋጋ ነበረ። ግን ያው ስላልቻሉ ሁሉም እንትን ብሎ መከላከያም ልዩ ኃይልም ስለወጣ እነሱም ራሳቸውን አግለው ወደ ተራራ ወጡ። እነሱ ሲቆጣጠሩ ምንም አማራጭ የለም ቤቴን አለቅም ብሎ ወደ ቤት ተመለሰ። ባለቤትሽ ወደ ቤት ተመለሰ። አንቺ ወደዚህ መጣሽ? እኔማ ቀድሜ ነው የወጣሁት እኮ በ13 ማለት ነው። ስለዚህ እነሱ ግን እስከ 16 እየተዋጉ ነው። እነሱ ሲቆጣጠሩ ወደ ተራራ ወጡ። ቅዳሜ ነው ምናምን በ17 እነሱ ቤት ገባ። በቃ ምንም አማራጭ የለም ብለው ቤት ገቡ። እሱ ማለት አሁን ወሬ ትሰማያለሽ ስለ ባለቤትሽ መወለዱን አውቋል? ልጃችሁ አላወቀም ማለት ምንም አይነት ኢንፎርሜሽን መለዋወጥ ስለማይቻል አላወቀም። ምን ዝግጅቶችን አድርገሽ ነበር? ቤት እወልዳለሁ ብለሽ ተዘጋጅተሽ ነበር በደንብ?
ይሄንዲ አቤት ይወጣሉ ብዬ በጣም ብዙ ነገር ዝግጅት አድርጌያለሁ። ለምን ያው ታቀልሽ ሴት የሚያስፈልጋት ነገር ነበር፣ ግን ያው ምንም ማድረግ አይቻልም። እግዚአብሔር ያመጣው እስኪመለሰው ድረስ። እዚህ ቤት ውስጥ እንዴት መጣሽ? እዚህ ቤት በቤተሰብ ነው ማለት የሚያቆት ሰዎች እዚህ ልጅ ሰዎች ያስገባ ነው መጠለያ እንደዚህ ነፍሰ ጡር አራስ ህፃናት ያዘ ምናምን እንደዚህ አይነት ሰው ያስገባ ነውና እናናግርልሽ ማለት ሲሉኝ ይሻልኩ መጠለያ ከመግባት እና እዚህ ይሻልሻል ማለት ሲሉኝ ሲያናግሩት በጣም ፍቃደኛ ነው ሰውየው። በጣም ማን ይባላል ሰውየው ታውቂዋለሽ? ከዚህ በፊት አላውቀውም። እዚህ ነው ያወቅኩት። ያው ብርሃኑ ጋሽ ብርሃኑ ይባላል። ያው እንደዛ ነው። ጥሩ ሰው፣ በጣም ምርጥ አቀባበል ነው ያደረገልኝ። ከእናት አባት በላይ ማለት ነው። ይሄ ነው አለለውም። በቃ በጣም ምርጥ ጥሩ አቀባበል ነው ያደረገልን። እኔን በተለይ በጣም ነው የተንከባከበኝ። 7 ወር ከምናምን ነው የነበረኝ። በጣም ነው የተንከባከበኝ። ምንም ማለት ቤተሰብ እዛም ባለቤቴም እዛም እንደሆነ እኔ ምንም አይነት ገቢ የለኝም። ዝም ብዬ ነው የወጣሁት ልጆች ይዤ ነፍሰ ጡር ነኝ። በጣም ለእኔ በጣም ከባድ ነበር። በቤተሰብ እርዳታ ነው እስካሁን የነበርኩት። አሁንም ደግሞ እሱን እግዚአብሔር እኔ እንጃ ለእሱ የምለው ነገር የለኝም እና በጣም ነው የረዳኝ። እስካሁንም ያው መንግስት አሁን እርዳታ ምናምን እየተባለ እየተሰጠ ነው። ማግኘት አልችልም። ለምን? ባለቤቴም የለም፣ ቤተሰቦችም እዚህ አይደሉም፣ ወንድሞችም እዛ ናቸው። እህትም አላስከተልኩም፣ ማንም የለኝም እዚህ ማለት ነው። እንደኔ ተሰዶ የመጣ እና ነፍሰ ጡርም ስለሆንኩ ማንም ተገፍቶ ማምጣት አልችልም። ያው ግን እሱ እየረዳኝ ነው፣ ቤተሰቦችም እየረዱኝ ነው። እዚህ ያሉት ማለት ነው የባለቤት ቤተሰቦች አሉ እዚህ፣ አክስት አጎቶች ልጆች፣ የእኔም ቤተሰቦች አሉ። ያው የቻሉትን እያደረጉ ነው። ልጆች ምን ያክል ምን እንደሚያስፈልጋቸው ታውቂያለሽ። ስለዚህ ያው እግዚአብሔር ይመስገን። እሱ በምን በምን ይረዳችኋል? አሁን እዚህ ቤቱን ለቆላችኋል አይደል? በብዙ ነገር ይረዳናል ማለት አንደኛ፣ የመጀመሪያው በሀሳብ ይረዳናል በቃ። ሁለተኛ ደግሞ የማጽናናት እንትን ጧት ወይም ደግሞ ማታ፣ በቀን 2 ጊዜ ነው የሚመጣ። መቶ እኔን ደህና አደርሽ ጧት ማለት ነው፣ ወልድሻል አልወልድሽም፣ እንዴት ነሽ ምናምን፣ በቃ የሚሰማሽን ስሜት ንገሪ ምናምን ብሎ ነው የሚሄደው። ማታም እንደዛ። ከዛ ላይ አይዞሽ ያበረታታኛና አይዞሽ የሚያስፈልግሽ ነገር ካለ በግልጽ ጠይቂ ምናምን፣ የቻልኩትን አደርጋለሁ ይለኛል እና የቻለውንም እያደረገ ነው። ስለዚህ አልከፋንም፣ እግዚአብሔር ይመስገን። ይሄ ችግር ቀን ያልፋል አለ፣ የማያልፍ ነገር የለም። እንደው በመኖር ውስጥ እያየነው እየሄደን ነገሮች ሲለወጡ እናያለን እንጂ ተስፋ መቁረጥ ምናምን የለብንም ሁላችንም። እና ምንድን ነው ማመስገን የምትፈልጊው ሰው እዚህ ቀን ላይ ላሉሽ ሰዎች ማስተላለፍ የምትፈልጊው? በቃ በመጀመሪያ ደረጃ እግዚአብሔርም ማለት ትልቁ ነገር እግዚአብሔር ነው። ይህን ሁሉ አሳልፎ ለእነዚህ ሰዎችም ርኅራኄ እንዲኖራቸው ያደረገልኝ እግዚአብሔር ነው። እሱም በቅድሚያ አመሰግናለሁ። ሁለተኛ ደግሞ ጋሽ ብርሃኑን ምንም በቃ ምንም ምለው ነገር እኔ እንጃ እንዴት አይነት ቃላት አይኖሩኝም ለሱ ማለት ነው። እግዚአብሔር ጨምሮ ይስጠው። መስጠትን የሚያውቅ ማድረግን የሚያውቅ ከዛ ላይ ደግሞ ለሰው ስብዕናን የሚያስተምር ነው። ጥሩ ነገርን አስተምሮኛል ብያለሁ ለራሴ። ሁለተኛ እኔ እንጃ እኔ ቃላት በጣም ያጥረኛል ለሱ ማለት ነው። እናት አባት ራሱ እንደዚህ አይንከባከበኝም። የሚገርምሽ የሚያስፈልግሽን ንገሪኝ ሲላል ለእኔ በጣም ትልቅ ነገር ነው። ከዛ ላይም እየተደረገ በተግባር ሁለተኛ ደግሞ እኔ ቃላት ሁሉ ያጥረኛል። እግዚአብሔር እድሜና ጤና ይስጥልን፣ በቃ ጨምሮ ይስጠው። ጥሩ ነገሮችን አስተምሮናል፣ እግዚአብሔር ያክብርልኝ ነው የምለው። በተረፈ የባለቤት ቤተሰቦችንም ቅድስት በላይ እየሩስ በላይ የኔ ያጎት ቄስ መምሪ ወልደሰንበት ከነ ልጆች ሁሉም እየተንከባከቡ ስለሆነ ከነ ባለቤቱ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። በዚህ አጋጣሚ እግዚአብሔር ይስጥልን። ጓደኞች በጣም ቢያደርጉ ኑሯቸው ማድረግ የሚሳሱ ሰዎች አሉ። እንደገና ደግሞ የሚታይላቸው ሰዎች ሲያደርጉ እንዲያዩላቸው የሚፈልጉ ሰዎች አሉ። እሱ ግን እንደዚህ አይነት ሰው አይደለም። በቃ ሲያደርግ እንዲያውቁለት አይፈልግም። ማድረግን ለሰዎች በተግባር እያደረገ ነው የሚያሳየው። ወሬ አያወራም፣ በተግባር ነው የሚያሳይሽ። እና ከሱ ቢማሩ ሁለተኛ ደግሞ መንግስት ቢያውቅለት ይህን ጥሩ ነገሮችን ለምሳሌ ግቢ፣ የእኛ ልጆች አሁን እንደ ቤታቸው ሆኖ ነው የሚኖሩት። በነፃነት ዘለው ተጫውተው ውሃ እንደፈለጉ አፍሰው ለምን እኮ አይልም። የሚገርምሽ ጥሩ ሰው ነው። ከሱ መማር የሚችል ሰው ጥሩ ስብዕናን ይማራል።
ማድረግ የሚፈልግ ሰው በጣም ይማራል ብዬ ነው ማስበው። እና መሰግናለን ማርያም በሽልም ታውጣሽ። አሜን አሜን መሰግናለን። ፋና ቴሌቪዥንም እንግዲህ ቤተሰብ ጥየቃችን ይሄንን ፕሮግራም ከዛሬ ቢሆን ኖሮ ስጦታ ይዘን እንሄዳለን። ስጦታችን ግን የሚሆነው የማስተዋወሻ ነበር። ዛሬ ግን አንቺ አራስ ስለሆንሽ ያስፈልጉሻል ብለን ያሰብናቸውን ጥቂት ነገሮች ይዘንልሽ መተናል። እንግዲህ በፋና ቴሌቪዥን ቤተሰብ ጥየቃስም ማለት ነው። እሺ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ እኛም እናመሰግናለን። ተመልካቾቻችን ቆይታችን ይህንን ይመስላል። በነገራችን ላይ ከአራሷ ጋር ከወለደች ከአራት ቀን ከሆናት አራስ ጋር ነበር ቆይታ ያደረግነው። ነገር ግን ሌሎች ተፈናቅለው የመጡ ከቤት ከንብረታቸው ከቀያቸው የተፈናቅለው የመጡ እዚህ ግቢ ውስጥ የሚኖሩ ሰዎች ጋር ቆይታ የምናደርግ ይሆናል። ከነርሱ ጋር ቆይታ እስከምናደርግ ድረስ ከመሸጋገሪያ በኋላ ተመልሰን እንገናኛለን። ከእሷ ጋር ያለኝን ቆይታ በዚህ ጨርሻለሁ። አመሰግናለሁ። ተመልካቾቻችን ደሴ ከተማ እንደምገኝ ቀደም ሲል በመግቢያዬም እንዲሁም ደግሞ ውስጥ ከአራሷ ጋር ባደረግኩት ቆይታ ነግሬያችሁ ነበረ። ደሴ ከተማ ሆጤ አካባቢ ቴጌ ፍልውሃ እየተባለ የሚጠራው ሰፈር ነው የምገኘው። እንደነገርኳችሁ እንግዲህ በርካቶች ቤት ንብረታቸውን ጥለው ወደዚህ ወደ ደሴ ከተማ እንዲሁም ደግሞ በሌሎች አጎራባች ከተሞች ይገኛሉ። እዚህ ደሴ ከተማ ውስጥ ደግሞ ከ300,000 በላይ ስደተኞች እንደሚገኙ እየነገርኳችሁ ነበር። ተፈናቃዮች እነዚህ ተፈናቃዮች እንግዲህ በመጠለያ ጣቢያ ብቻ አይደለም ያሉት። እያንዳንዱ ግለሰብ ኃላፊነት ወስዶ አብዛኛው በቤቱ በማኖር እንዲሁም ደግሞ የአቅሙን በመስጠት በመለገስ እነዚህን ተፈናቃዮች እየተባበረ የዜግነት ግዴታውን እየተወጣ ይገኛል። ህዝቡ የደሴ ከተማ ህዝብ ማለት ነው። ከነዚህ መካከል ደግሞ አሪያ ሊሆኑ የሚችሉ በጎ ምግባርን ያደረጉ አንድ ሰው አስተዋውቃችኋለሁ። እዚህ ቤት ውስጥ እነማን ይኖራሉ? ምን ያክል ሰው ይኖራል? ቤታቸውንስ እንዴት ለተፈናቃዮች ሰጡ የሚለውን ነገር እያወራን ከእነርሱ ጋር ቆይታ እናደርጋለን። አመሰግናለሁ። ማን ይባላል ስሞት? ብርሃኑ አያሌው። እሺ፣ የደሴ ከተማ ነዋሪ ነው? የደሴ ከተማ ነዋሪ ነኝ። እዚሁ አካባቢ። ምንድን ነው የሚሰሩት? ነጋዴ። በንግድ ስራ ላይ ነው የተሰማሩት? ቤቱን እያየሁት ነበረ አካባቢውንም፣ እና ይህንን ቤት ሳየው አዲስ ቤት ነው፣ በጣም ትልቅ ቤት ነው፣ ገና እየተሰራ ያለ ቤት ነው። እና በምን ሁኔታ ነው የሰጧቸው እንዲያርፉበት? ያው በአጋጣሚ ይሄ ነገር ሲከሰት ይሄ ቤት እየተሰራ ነበረ። እነዚህ ቤት ንብረታቸውን ጥለው የመጡ ወገኖቻችን በምመለከትበት ሰዓት እኔም የዜግነቴን እነዚህ ማህበረሰቦች ማረፊያ ያጡ ስለሆኑ ከሞቀ ቤታቸው ስለወጡ እኔም የምችለውን ነገር ነገም እኛ ይሄ ነገር በዚሁ ከቀጠለ እኛም የዚሁ ተቋዳሽ ስለሆን በዚህ መልኩ እንዲያርፉበት አድርጌያለሁ። ቤተሰብ አለዎት? እስኪ ስለ ቤተሰቦት ይንገሩ። ቤተሰብ አለኝ። አምስት ልጆች አሉኝ። ባለትዳር ነው። አምስት ልጆች አሉት። ልጆቹ ታዲያ የት ናቸው ያሉት ማለት ነው? ሌላ ቦታ ተከራይቼ የምኖረው ኪራይ ቤት ነበር። ይሄን ጨርሼ ለመግባት ነበር እቅዴ። በአጋጣሚ ይሄ ነገር ሲከሰት እኔ ባለሁበት ሁኜ እነሱ ይሄን እንዲኖሩበት አድርጌያለሁ። ስለዚህ እርስዎ ተከራይተው ነው የራስዎትን ቤት እንደዚህ ያለቀውን ቤት ለተፈናቃዮች የሰጡት ማለት ነው? ያው ብዙ ጊዜ አይታሰብም ተከራይቶ እየኖሩ ቤትን መልቀቅ፣ የራስን ቤት በጣም ብዙ ጊዜ ተለመደ አይደለም ይሄ ነገር። ግን ሌላ የተሰማዎት ስሜት ወይም ያነሳሳዎት ነገር ይኖራል? ያው እኔ በአብዛኛው የኔ ስራ በንግድ ስራ በተለያየ ቦታ ስለምሰራ የእነዚህ ሰዎች አመጣጥ እኔም በእነሱም አካባቢ ስለምሰራ ቅድሚያ ለእነሱ በሚል። ምን ያክል ሰዎች አሉ እዚህ? እንግዲህ በእርግጥ እኔ ብዙም አልቆጠርኩም፣ ወደ ከአርባ በላይ ሰዎች እንዳሉ ተነግሮኛል። በእርግጥ እዚህ ብቻ አይደለም እኔ ያሰፈርኩ፣ ሌላም ቦታ የተቀመጡ ሰዎች አሉ። እንደዚሁ ሌላ ቤት ስላለ ሌላም ቦታ ያስጠለልኳቸው ከ15 በላይ ሰዎች አሉ። ቤት መልቀቅ፣ ቤት መስጠት ብቻ ነው ወይስ ሌሎች ድጋፎችን የሚያደርጉላቸዋል ተፈናቅለው ለመጡት? ያው ቤት መልቀቅ ነው፣ ሌላም ነገር ይሄ ነው ባይባልም ያው እንግዲህ በአቅም መጠን የምችለው ነገር ያው ይደረጋል። አዎ፣ ቀደም ሲል አራስ አግኝቼ ነበረ እና እዚህ ከወለደች አራት ቀኗ ነው። እዚህ ቤት ውስጥ ቀደም ሲል ገብታ እዚሁ እንደወለደች ነገረችኝ እና ቆይታ እያደረግን ነበረ ከእሷ ጋር። እንደው ምን ይመስላል? እሷንስ በምን መልኩ ነው እየደገፏት ያሉት እየረዷት ያሉት? እንግዲህ ይሄ ነው ልልሻች። አዎ፣ በእርግጥ ብዙ ጊዜ በጎ ነገር የሚያደርጉ ሰዎች አይናገሩም አይደል? ይህንን አደረግኩ ተብሎም ግን እኛ አሪያ መሆን ስላለቦት ቴሌቪዥን እየተከታተሉ ያሉ ተመልካቾችም
ሌሎችም ለወገናቸው መድረስ እንዲችሉ ነው እየጠየቅነው ያለነው። ያው ቤትሽ ባለቤትሽ ስትወልድ መደረግ የሚገባው ነገር እንኳን ያን ያህልም ባታደርጊ የምትችይው ነገር ታደርጊያለሽ። ያው ከሰባይነት አንፃር እና አንዳንድ ጓደኞቼ የመጡ እንዲጠይቋት ያው ቤቷ እንዳለች እንዲሰማት ለማድረግ ነው እንጂ ይሄን ያህል ረዳኋናት ለማለት አይቻልም። እንደው ከዚህ በኋላስ በምን መልኩ መቀጠል ይፈልጋሉ? ይሄንን ነው ይሄ ነገር ያው መንግስት እንግዲህ ባጭር ጊዜ ይሄ ነገር የጦርነት ተቋጭቶ ወደ ነበሩበት ምክንያቱም እነዚህ ማህበረሰቦች የራሳቸው ቤት ያላቸው የራሳቸው ሀብት ንብረት ያላቸው አሁን ግን የሰው እጅም የሆናቸው እና መንግስት ባጭር ጊዜ ይሄ ጦርነት ተቋጭቶ ወደ ያገራቸው እንዲመለሱ ነው ማለት ነው። እንደው እርዳታስ ይደርሳቸዋል? አሁን እዚህ መጠለያ ሰጧቸው እና እዚህ ቤት በመሆናቸው ብዙ እርዳታ ያገኙ የበለጠ ደግሞ ይሄን ነገር ከነሱ አንደበት ብትሰሙት ጥሩ ነው። እንደ እንደሚነግሩኝ ሌሎች ጓደኞቻቸው በትምህርት ቤት የተጠለሉ በተለያየ ቦታ የሆኑ እዚህ ግን እዚህ ግለሰብ ቤት በመሆናቸው እርዳታ እንደማያገኙ ነው የምሰማው። የበለጠ ደግሞ ከነሱ ብትሰሙ እንደው እርሶን ስላገኘው የከተማው ህዝብ ሌሎች ምን ምን ነገሮችን ምን ምን ተግባሮችን ያደርጋል? ሰዎችን መደገፍ ሰዎችን ከመርዳት አኳያ ሌሎች ሰዎች ምን ያረጉ ነው እዚህ ከተማ ውስጥ? ደሴ ከተማ ውስጥ ደሴ ከተማ እኔ ብቻ አይደለም በመሰረቱ ሁሉም የደሴ ህዝብ በየቤቱ እያሰፈረ የሚችለውን እያደረገ ያቅሙን እያደረገ ብዙ ማህበረሰብ በየቤቱ አስቀምጧል። እነት ለበላግ እና የደሴ ህዝብ ጥሩ ነው። እሺ እናመሰግናለን። እግዚአብሔር ይስጥልን። እሺ ተመልካቾቻችን ቆይታችን ይቀጥላል። ደሴ ከተማ ነው የምገኘው። ከተፈናቅለው ቤት ንብረታቸውን ጥለው ከመጡት ሰዎች መካከል የተወሰኑትን ቃለ መጠይቅ አድርጋለሁ። ጋሽ ብርሃኑ በጣም አመሰግናለሁ። እዚህ ጋር ወደ አንቺ ልለፍ። እስኪ አጁ አመሰግናለሁ። እሺ ራስሽን አስተዋውቂልን። ከራየ ቆቦን የመጣሁት አበባ በድሩ እባላለሁ። ያው ከመጣነ ከሁለት ወር በላይ ሆኖናል እዚህ ደሴ ከተማ። ያው ከመጣን አንስተን ጋሽ ብርሃኑ ቤት ጋር አርፈን አስፈላጊውን ነገር እያደረገልን እኛም እስካሁን በሌላ እርዳታ ምንም አይነትም አልተረዳንም። ከዚህ ግን አስፈላጊውን ነገር እያደረገልን በጥሩ ሁኔታ አለን። ያው ከዚህ በኋላም እንግዲህ አገር ተረጋግቶ ወደ ሀገራችን እስከምንሄድ ድረስ ያለነው ሁኔታ እናሳውቃለን። ከጋሽ ብርሃኑ ጋር እንዴት ነበር የተዋወቅሽው? ከዚህ በፊት ታውቂያቸው ነበር? አይ አናውቃቸውም፣ ግን አጋጣሚ የሆነ ልጅ ጋር እንትን ብሎ ተገናኝቶ ልጆች ያላቸውን ህጻናት የያዙትን ያው እኔ ቤት እንዲያርፉ ንገር ምናምን ብሎ ነበርና እዛ እሱ አስተዋወቀን። እኛም በእኛ ያሉትን እናውቃቸው ምናምን አመጣን፣ እዚህ ገባን። እናንተ እንግዲህ በብዛት እዚህ ልጅ አላችሁ? ሴቶች፣ ነፍሰ ጡር ምናምን ያለው? እንደዛ ነው። አብዛኛው ነፍሰ ጡር ልጆች ያለንን ያው ካለን አንስተን እንግዲህ አልከፋንም። ከመንግስት እርዳታ ነው እንጂ ምንም አይነት ነገር እስካሁን ያላገኘ ነው። ያው ከግለሰብ ቤት ነው በመባል እሳቸው ግን ባላቸው አቅማቸው ለኛ ብዙ ነገር አድርጎልናል። ያው እሳቸውን በጣም ማመስገን እንፈልጋለን። እንዴት እየኖራችሁ ነው የሚለውን ነፍሰ ጡሯም ወልዳለች የሚለውን ያው አኗኗራችን ያው ባልን በገንዘባችን እየገዛን ማንኛውም ነገር እየተጠቀምን ነው። መንግስት ግን ምንም አይነት እርዳታ አልሰጠንም እስካሁን ድረስ። ያው ተፈናቅለን የመጣ ነው ብዙ ነው። ትምህርት ቤት ያረፉት ያው በተገቢው እርዳታ እየሆነላቸው ነው አስፈላጊውን ነገር። እኛ ግን ከእሳቸው ውጭ በቀበሌም ሆነ በምን ያው ትሄጃለሽ ያለውን እርዳታ አቅም ያለው ሰው ነው የሚያገኝ። በግፊም ሆነ በጉልበትም ሆነ መጫት ነፍሰ ጡሮች ምናምን ምንም አይነት እርዳታ እያገኙ አይደለም። እና ይህ መንግስት ታሳቢ አድርጎ የሆነ መፍትሄ እንዲያመጣ ያው ሀገራችን እንግዲህ እስካላም እስከሚሆን ድረስ እኛ ምንም አይነት አማራጭ የለንም። እንግዲህ ልጆች ይዘንም እሳቸውን ቤቱ ከተጨረሰ ሊገቡበት ይችላሉ። እና የሆነ ነገር መፍትሄ መንግስት ያው እንዲያመጣልን እንላለን። እሺ እናመሰግናለን። በጣም ማመስገን ትችያለሽ እሳቸውን። እሳቸውን ያው እንግዲህ ፈጣሪ እድሜና ጤና ይስጥልን። ያው አርአያ መሆን ያለባቸው ሰዎች ናቸው። ከዚህም በላይ የእሳቸውን አይቶ ሰዎች እኛን በቃ በጣም ብዙ ነገር ነው ያደረጉልን። እኛ ለእሳቸው ቃላት ያንሰናል ለመግለጽ። ልጆቻችን እቃቸውን እያበላሹ ውሃ እያፋሰስን መብራታቸውን እየተጠቀምን አንድ ቀን እንኳን ክፉ ፊት አሳይቶ እናያውቁ እና እኛ አስፈላጊውን ነገር ለእሳቸው እኛ በቃ ቃላት ያንሰናል ለመግለጽና እንግዲህ ፈጣሪ የበለጠ እድሜና ጤና ይስጣቸው፣ ልጆቻቸውን ያሳድግላቸው። ያው ውለታቸውን ፈጣሪ ነው የሚመልሰው፣ ሰው አይመልሰውም።
ፈጣሪ እጃቸውን ይስጣቸው እና እናመሰግናለን። እሺ እናመሰግናለን እኛም። ቆይታችን ይቀጥላል ተመልካቾቻችን። እንግዲህ መልካምን ማድረግ በጎን ማድረግ እንግዲህ ለልጆቻችን መልካም ነገርን ማውረስ ለነገ የሚቀመጥ የሚቆይን ነገር ማድረግ ነውና ጥሩ ምግባር ነው። እንዲህ እንግዲህ በተግባር የሚታይ ነገር ሲሆን ደግሞ ሌሎችንም ያበረታታል ያነሳሳል ጥሩ ነገር ነው። ቤተሰብ ጥያቄያችን ቀጥሏል ተመልካቾቻችን። ሌሎች ተፈናቅለው ወደዚህ ቤት ውስጥ የገቡ ሰዎችን ልትወቅ ከኋላ ስጭ። ለርሶ እሺ ስሞት ማን ይባላል? እኔ መምህር አድባሱ አለም ነው እባላለሁ። ከራያ ቆቦ ነው። እንግዲህ ከዚህ ከመጣን ወደ 2 ወር ሆኖናል። እንግዲህ አቶ ብርሃኑ ያው በመጀመሪያ ደረጃ እዚህ እንደመጣን ብዙ ችግሮች ገጥመውን ነበር። ያው አልጋ ሞክረን ነበር ገንዘብ አልነበረንም። እንዲሁ በድንገት ነው የመጣነው። አሁን አቶ ብርሃኑን አገኘናቸው። አቶ ብርሃኑ እኔ ቤት ታርፋላችሁ ችግር የለም ሌሎችም አሉ ይንጡ ብለዋሉ። ከዛኛ ወደዚህ ተነስተን መጣን። ሌሎች ችግር ያለባቸውን እየዘመተን እዚህ ቆይተና ነው ወደ 2 ወር አካባቢ ስንቆይ አቶ ብርሃኑ በእውነት እኔ ለመግለጽ በጣም ከባድ ነው። ብዙ ክብካቤ ነው ያደረጉልን። ወኮረኒው ዱቄቱ ብርድ ልብሱ የተለያዩ ድጋፎችን በማድረግ ቤቱን በማዘጋጀት ተቤት ውስጥ እስካሁን አስቀጥለው ህይወታችን ማለት ነው እስካሁን የቆየንበት አቶ ብርሃኑ ኃይል ነው። መንግስት አረዳን ነው መንግስት ምንድነው ከዚህ ሚኒ ስለሆነ ብዙ ጊዜ ቀበሌም ክፍለ ከተማ ሄደን ተናግረናል። እስካሁን አልደረሰልን። አቶ ብርሃኑ ግን አመት ባለም ሲሆን ይሄው ብዙ ነገር አድርገዋል። ፍየሉን አንጥተው አድርገው ልክ ከቤታችን በበለጠ ሁኔታ ሁሉን ነገር በማሟላት አመት ባሉን ማውሉና እና በጣም ነው እሳቸውን እናመሰግነው። እንግዲህ ሰው ሊመልስ አይችልም። ቅድም ልጅቷ እንደገለጠችው እግዚአብሔር ነው የሚመልሰውና ይሄን አድርገውልና እንግዲህ እዚህ ተነስተው ሌላውም ይሄን ቢያደርግ ሌላው ማፍት ያለው ሌላው እዚህ አካባቢ ያለው በርግጥ ደሴ በጣም ጥሩ ህዝብ ነው። በእውነት እኔ ልገልጸው የማልችለው ነገር ነው። የህዝቡ ምንድነው ይተባበራን በተለያየ መንገድ እኛም እናውቃቸው ሌላ ቦታዎችም የሚረዷሉ። ይሄን አይተው ሌሎችም ይሄን አግባብ እንዲያደርጉ አቶ ብርሃኑ ልምድ መውሰድ አለባቸው። ምን ነበር የሚሰሩት ወደዚህ ከተፈናቅለው ከመምጣቱት በፊት በምን ሙያ ላይ ነበሩ? መምህር ነኝ። ምን መምህር ነበሩ? ቋንቋ መምህር ነኝ። እርሶ እንግዲህ ያውን ወደ ስራ ይመለሳሉ ነገሮች ይስተካከሉ በዚህ አይቀጥልም እኛም ተስፋ እናደርገው እንደዚህ በዚህ ይቀጥላል ብለን አይደለምና ወደ ስራ ሲመለሱ ተማሪዎቹ ሲያስተምሩ አሁን ያሳለፉት ህይወት መቼም አንድ ትምህርት አንድ ክፍል ነው አይደል የህይወት ክፍል ነውና እንዴት ነው የሚያስተምሩት? አሁን እኔ ምንድነው እኔ ኦፍ ኮርስ ያው እድሜም ገፍቷል ግን ለልጆች ማስይዘው ነገም ሊገጥመን ይችላል ችግር ልጆቻችንም ሊገጥማቸው ይችላል ያለው የሌለውን መርዳት እንዳለበት ትልቅ ጠቀሜታ እንዳለው መርካት እንዳለበት ምንድነው የሚሉ አባቶች መሰለሽ አምዲን ተባባላለ እንኳን መብላት ማብላት ይቀራን ይላሉ። ሰው ሲበላለት ነው ሰው ደስ የሚለው ነው። እሳቸው አሁን ያደረጉት ነገር በዛ መልኩ ነው። እውነቴን ነውና እኛ ልጆቻችንን ተማሪዎቹንም ሆነ ልጆቻችንን ወደፊት የምንቀርጸው በዚህ መልኩ ነው። ነገ የሚገጥመንን ስለማናቀ ማለት ነው ነገ ሊገጥመን ይችላል ችግር እኛም ብናልፍ ልጆቻችንን ይሄን ማውረስ መቻል አለበት። ሰው መረዳዳት እንዳለበት በመረዳዳት ትልቅ ነገር እንደሚሰራ ይሄን ለልጆቻችን ሆነ ለምናስተማራቸው ተማሪዎች እናሰርጻለን ማለት ነው። ይሄን ነው ይዘንም ነደው ይሄ ኃይለኛ ልምድ ነው። እኔም እስካሁን እንዲህ አይነት ነገር ላደርግ አልችልም ነበር። አሁን ካየሁት ምንም ያለኝን ነገር ሀኔ ዝቅላለው ሰው መካፈል እንዳለብኝ አቶ ብርሃኑ ተምሬያለሁ። አቶ ብርሃኑ ወደፊት ልጆቻቸውን ያሳድግላቸው ቁም ነገር ይደረሱላቸው እሳቸውም ይሄን ከጌታ ይከፈላቸው ሰው ስለማይከፍል ማለት ነው ጌታ ነው የሚከፍለው። እናመሰግናለን። እኛም እናመሰግናለን በጣም። እሺ ሌላ ሰው ልትዋወቅ እዛ ጋር። እሺ አመሰግናለሁ። ስሞት ማን ይባላል? ስሜ አለሙ ይልማ ባላለሁ። ከየት አካባቢ ነው የመጡት? ከራያ ቆቦ። ምን ያክል ጊዜ ሆነውት ከመጡ እዚህ? ያው ወደ 2 ወር አካባቢ ሆኗል ከገባን እዚህ። ጋሽ ጋር ከመጣን ጋሽ ብርሃኑ ምን ያውቋቸዋል? ያው እኔ ከዚህ በፊት ማላቃቸው እዚህ ከመጣን ነው። እንግዲህ እኔ እንዳጋጣሚ አልጋ ቤት ነው የነበርኩ ልጆች አሉኝ። ያው ለአምስት ቤተሰብ ነኝ። አልጋ ላይ 400 እየከፈልኩ ነው የነበረው። ሁኔታዎቹን ጋሽ ብርሃኑ ልጆች ያላቸው ህጻናቶች ያሉ ነፍሰ ጡሮችን እነዚህ እየሰበሰበ አንድ ቦታ እያስቀመጠ ነው ቤት ምናምን ሲሉ ይህ መረጃ ሰማሁና ካለበት ቢሮ ጋር ሄድኩ። ስለዚህ ሁኔታውን ጠየቅኩ፣ ችግሬን አስረዳሁ። ልጆቹን በአካል አየ፣ አምቶ ቤት ሰጠኝ። ስንት ልጆች አሉት? ያው 3 ልጆች አሉ። እኔ ጋር 3 ልጆች አሉ። ያው አንደኛው ህፃን ነው፣ 2 3ኛው ልጅ አለ።
እነዚህ ንዚዮን እንግዲህ ጋሽብራኑ ግቢ ላይ የመጣሁት ከነዚህ ወንድሞቼ ጋር የተቀላቀሉት ባጋጣሚ ስመጣ ደግሞ ያከባቢያችን ከራያ ቆቦ ተፈናቀሉ ማብረሰቦች ናቸው ያገኘናቸው እዚህ ነው የተገናኘነው ስንመጣን በየፊናችን በየአቅጣጫችን ነው የመጣነው እዚህ ግን ባንድ ተሰባስበን ያከባቢያችን አንድ አካባቢ ነው እዚህ ያለው ማብረሰቦ ራያ ቆቦ አካባቢ ነው ስለዚህ እነሱ ጋር መጥቶ አቀላቀለኝ እዚህ ጋር ያው ምን ነበር የሚሰሩት በፊት ያው ምሰራው ያው በከተማ ልማት ኮንስትራክሽን ቢሮ ነው ምሰራው እዛንም ምሰራው እንግዲህ ያጋጣሚ ተፈጥሮ እዚህ መጥተናል ስንመጣም እንግዲህ ወሎ የፍቅር ሀገር ነው የሚባለው ነገር በተግባር ያየሁበት ወሎ ገራገሩ የሚባለው በተግባር ያየሁበት የወሎ ሰው ሲረዳ ያለውን ተካፍሎ ሲበላ ያየው በተግባር ያየሁበት አካባቢ ነው በጣም ደስና ሞራላችንን በሙሉ እንዳውም በቃ ተስፋ አርገን በቃ ህዝቡ አቃፊ መሆኑ በተግባር ያሳየበት ማህበረሰብ መሆኑ ነው የተረዳሁት ነው ሲመጡ እንዴት ነበር የመጡት በምን ሁኔታ ላይ መጣችሁ መንገዳችሁ ምን ይመስል ነበር ስንመጣ አስከፊ መንገድ ነው የነበረው ቆቦ ላይ ስንወጣ ያው ጁንዳው 3 ሰዓት ላይ አካባቢ ነው የወጣነው ከተማ ላይ ገባ ሲል ነው እንግዲህ ያለነው ምን ቤታችንን ሳንዘጋ እንደተከፈተ የልጆቻችን ልብስ ሳንይዝ ላይ መጣነው ከጋሼ ላይ የከፋነ ነገር የለም ጋሽ በተቻላቁ እኛን ላይ እንዴት አመሻችሁ ልጆች ደህና ናቸው እንዴት ናቸው ኢቭን ዶክተሮች ጋር እየተነጋገረ ህክምና የሚሆን በነጻ ያገኘንበት ያለበት ሁኔታ ነው። ስለዚህ የጋሽ ሁኔታ ፈጣሪ ይከለው ነው እኛ ምን እድሜና ጤና ይስጠው ነው የምንለው። ስለዚህ ይበስላል። እሺ አመሰግናለሁ። ተመልካቾቻችን በፋና ቀለማት ቤተሰብ ጥያቄያችን ደሴ ከተማ ተገኝተን እንግዲህ ከተለያዩ አካባቢዎች ተፈናቅለው ከመጡ ወገኖቻችን ጋር ቆይታ ያደረግን እንገኛለን ቀደም ሲል ስጋባም ቀን ነበር አመሻሹ ላይ ነው በርግጥ የተገኘውት እየመሸ ነው እየጨለመ ነው ወደ መሰነባበቱ እየደረስ ነው ከጥቂት ሰዎች ጋር ብቻ ቆይታ አድርጌ ቆይታችን ያበቃል ማለት ነው እናንተስ በየአካባቢያችሁ ምን አይነት ድጋፍ እርዳታ ያደረጋችሁ ነው እንግዲህ ሁላችንም የጋሽ ብርሃኑን አይነት ባቅማችን በቻል ነው መርዳት ወገኖቻችንን ለዚህ ቀን አለን ማለት ይገባናል ምክንያቱም ነገሮች ቋሚ አይደሉም ሁሉ ጊዜም ቢሆን የሚቀየር ዓለም ላይ ነው ያለነውና ማለት ነው ወደ ሌላ እዚህ ግቢ ውስጥ ወደ ሚኖር ሰው አልፋለሁኝ እሺ አመሰግናለሁ ስሞት ማን ይባላል ስሜ ያው ሲያስፈብላለሁ ከራያ ቆቦ ነው የመጣሁት ራያ ቆቦ ምርት አጠቃቀም ባለሙያ ነኝ እና ያው ወደዚህ ወደ ደሴ ከመጣን ሁለት ወራችን አካባቢ ነው እንድነው አጋጣሚ ያው በድንገት ያው ከነብዩ ሰዎች ሚስቴርና አንድ ልጅ እዛው ጥየመጥቻለሁ አንድ ልጅ ነው ወደዚህ የመጣው ተሰደድኩና በአጋጣሚ እዚህ ደሴ ከተማ ስለገባ አጋጣሚ ከመቅባት በፊት ሃይቅ ነበርኩት ሃይቅ ያለሁኝ እንደውም እዛ አካባቢ ትክራይቼ አንድ ጓደኛ እዚህ ቀርቦ የመጣ እሱ ደውሎ ነው እዚህ ናት ወለ ሲለኝ ቀጣ የመጣው ከዚህ በኋላስ ከጋሼ ጋር እንዴት ነው የምትቀጥሉት ግንኙነታችሁ እንዴት ይቀጥላል ዊ ከጋሼ ጋር በጣም በጣም እንደውም አሁን እንደምታዩ እዚህ ግቢ ላይ አሁን ያለን ተፈናቃዮች በጣም በርካታ ነን በጣም በርካታ ማን ነው እና እሳቸው ከምንም በላይ እንዳባትና እንደናት ሆነው ማን በጧትና በማታ እንዴት ሆናችኋል የሚጠይቃችሁ አካል አለ ወይ ለምንድን ነው ቢያንስ ይሄዳችሁ አንዳንድ በጋራ ይሆናችሁ ማትጠይቁ ወደ መንግስት አካል ለምን እየተጎዳችሁ በቃላ እንደናትና እንዳባት እየተጠየቁ እንዳሉ ተባቱ ናቸው እና እንደ እግዚአብሔር ፍቃድ አጋጣሚ ይሄ ሰላማችን መጥቶ ተመልሶ አሁን እኛ ባናገረው አባላቶቻችን ባለንበት እኛው በራሳችን እንደሚስጥር ይቀመጥና እንዲህ የመሰሉ ጥሩ አባቶች ለቀጣይም አድራሻቸውን ተቀያይረን ይዘን በስልክም በምንም አላለ ማን ጣፋ አሻራ እሳቸው ጋር ቀጣይነት ያለው ማን ግንኙነት ይኖራል ምክንያቱም እንደዚህ አይነት ድንቅ አባት ስለማይገኝ ማን መቼም አይገኝ ስለማይገኝ ነው እና ይሄ ምንድነው ከምንም በላይ አሁንኛ ይሄ ሆኖ ይያለ አሁን እኛ ምን ጠይቀው መንግስት ነው ይሄ ግለሰብ በተቻለው አቅም ይሄ ሁሉ ተፈናቃይ ይሄ ሁሉ እርዳታ ያደረገልን ነው እገዛ ያደረገልን ነው ያለው ይሄ ሁሉ የምታዩ ቅንጣት ታክል ምን በቃ በድሎት እናትና አባቱ ስር እንዳለ ነው በቃ በመቾት እስካሁን ያለ ነው ማን በሳቸው በቃ እገዛ ማን እና ግን መንግስት ሳቸው በተቻላቸው የሚያክል መስዋዕትነት እየከፈሉ መንግስት አላየንም መንግስት ከላይ የሚያመጣው አቅርቦት የእርዳታ አቅርቦት አና ችግር የለበትም በየመጣ ነው ነገር ግን ከዚህ እየደረሰናል ፍታዊ በሆነ መንገድ እየደረሰናል በተለይ እዚያ ግቢ ያለን ሰዎች አልታየንም ለምን ወጭ እየወጣን ለመጠየቅ አንዳንድ ወንዶቹ በጋራ ሁን ለመጠየቅ አብይ ተላማቀረ ሞክራን ሰሜ ይለናል
እንደውም አንዳንዶቹ አይ ወጡ ወጣችሁ ነው የምትረዱት እስከባለ ድረስ ማለት ነው። እና አሁንም እኛ የምንጠይቀው መንግስት እንደ መንግስት ሚዲያ ይሄ እንደ ካምፕ ተይዞልን የከተማው ክለ ከተማው ይሄን ድንቅ አባታችንን እውቅና ሰጥቶልን አብርሽት ሚሰጥ ጋጣሚ ይሁን ውሃ በጣም ነው የሚበክለው ምራትም እንደዚሁ ይሄን የመሰለ ግቢ ሴራሚክ ንጹህ ቦታ ነው እንደምታዩት ማለት ነው አስቀምጦናል ይሄ ሰው ነው። እና መንግስት የክለ ከተማው ክለ ከተማ ቴንክ ይሉ ይገባል ግለሰብ በቃ ትረየው ቅና ሰጥቶስ ሰውየው እሱ መሰል የሆኑ ሰዎች አሉ ባላፍቶች እና እንደዚህ አይነት ሰው አራ የተከተለው አሉ በጣም በርካታ ሰዎች አሉ። እነዛም ወደ እዚህ ሰውዬ አራ የተከተለው የበጎ እንትን ተቋዳሽ እንደሆነ ማመስገን ትችላላችሁ። እሳቸው ጋሽ እሳቸው ምስጋና እኔ ከምንም በላይ እሳቸው ምስጋና እግዚአብሔር አምላክ እሱ ይክፈላቸው እንጂ ከነ ልጆቹ እና ከረጅም ዕድሜ ጋር አምላክ ከጤናው ከባለቤቱ ከልጆቹ ጋር መድኃኒዓለም እሱ ረጅም ዕድሜ ጋር እሱ ያቆይልን ነው የምንለው አባታችን ማለት ነው። እሺ እናመሰግናለን። እና ይሄ አሁን እኛ የምንለው ይሄ ያለንበት እንደ ካምፕ እንዲ መንግስት እውቅና ወስዶልን እንደ ካምፕ ተቆጥሮልን በዚሁ እየመጣ እርዳታው በዚሁ እውቅና በዚህ ብንረዳ የሚል ነገር ነው አሁን መንግስትም ጠይቀው። እሺ እናመሰግናለን በጣም። ተመልካቾቻችን እንግዲህ አመሻሽ ላይ ነበር እዚህ ደሴ ከተማ ሆጤ አካባቢ በሚገኘው በጋሽ ብርሃኑ መኖሪያ ቤት የተገኘ ነው። ነገር ግን መኖሪያ ቤታቸውን እንግዲህ ተሰደው ተፈናቅለው ለመጡ ወገኖቻቸው የሰጡ አባት ናቸው። ከሳቸው ጋር ጥሩ ቆይታ አድርገናል። እንዲሁም ደግሞ እዚህ ግቢ ውስጥ ከሚኖሩ ቤት ንብረታቸውን ጥለው ከመጡ ስደተኞች ጋር ቆይታ አድርገናል፣ ተፈናቃዮች ጋር ቆይታ አድርገናል። ቆይታችን ይህንን ይመስል ነበር። ሁላችንም የዜግነት ግዴታችንን ኃላፊነታችንን በምንችለው በአቅማችን ማድረግ በምንችለው ሁሉ ብናደርግና የእያንዳንዱን ሰው ሸክም ማቅለል ብንችል መልካም ነው። ቤተሰብ ጥያቄያችን ይህንን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን።